ለመስራት ወደ ሜኑ ባር ኤዲት ላይ እንሄድና ኤዲት ትራንስፎርም ብለን ይሁን እዚህ ጋር የዋርፕ ኦፕሽን አለ። ሶ ዋርፕ ኦፕሽንን ሰለክት እናደርገው እዚህ ጋር እንደምታዩት ይሄንን ሌየር ከስተማይዝ ማድረግ የምችልባቸው አንከር ፖይንቶች አክቲቭ ሆነዋል። ሶ እዚህ ጋር ስንጀምር ከየትኛውን ጀምራለን? ሉክያው ከስር አራት አንከር ፖይንቶች አሉኝ። ስለዚህ ከየትኛውን ጀምራለን? ከስር ካሉት አራቱ ከሶስተኛው ጀምረን ያው ሶስተኛው ወደ ታች አረጋውና ልክ እንደዚህ ሁለተኛውን ወደ ላይ ወደ ግራ ያደለው በዚህ መልኩ አወጣዋለሁ። ከዛ አራተኛውን ወደ ሰርክሉ እንዲቀርብ አድርጓለሁ። ሶ በዚህ መልኩ የስረኛው ላይ ጨረስኩኝ። የላይኛውን ደግሞ ይሄው ቀዩ ላይ የሚኖረውን ሼፕ ለመስራት ሲምፕሊ እናረጋለን። የላይኛውን ከላይኛው አራተኛ የሆነውን ድራግ አድርገን ይሄው ወደዚህ ከፍ እናረጋዋለን። ከዛ እነዚህን ይሄው በዚህ መልኩ እያወረድን ሼፑን ልክ እንደዚህ ከስተማይዝ የምናደርገው ይሆናል ማለት ነው። ይሄው ልክ እንደዚህ ልክ ጠበብ አድርገው ኦኬ። ከዛ አሁን እንጨረስኩኝ የአፕላይ ኦፕሽንን ወይም ደግሞ ኮንፊርም የኮሚት ትራንስፎርም ኦፕሽንን ከኦፕሽን ባር ላይ አክቲቭ አረጋዋለሁ ልክ እንደዚህ። አሁን እዚህ ጋር ልክ እንደምታዩት ከማል የሰራሁት ይሄ ነጩ ሼፕ ከባክግራውንዱ ጋር በጣም ተመሳሳይ ስለሆነ ከሰርክሉ የወጣውን የዚህን የማለኛውን የነጩን ሼፕ አናየው። ስለዚህ ሲምፕሊ እናረጋለን ወደ ባክግራውንድ ሌየራችን በመሄድ ባክግራውንድ ሌየሩን ሰሌክት እናረጋውና ኮንትሮል አይ ብንጫን የነጩን ተቃራኒ የሆነ ከለር ወይም ደግሞ ጥቁር ከለር ይሰጠናል። ስለዚህ ኮንትሮል አይ ሳደርገው ልክ እንደዚህ ኢንቨርስ ያደርግልኛል። ሶ እዚህ ጋር እንደምታዩት ምን ሆኗል ማለት ነው፣ ይሄ ከማል የሰራነው ነጭ አላስፈላጊ በሆነ መልኩ ከሰርክሉ ወጥቷል። ስለዚህ ሲምፕሊ እናረጋለን ከውስጥ ያለውን ወይም ደግሞ ሰርክሉን የሚያካልለውን ነጭ ብቻ በማስቀረት ከሰርክሉ የወጣውን ይህንን ነጩን ከግራም ከቀኝም እናጠፋዋለን ማለት ነው። ስለዚህ አሁን ይህንን ለማድረግ ሲምፕሊ እናረጋለን ወደ ቀዩ ሌየር ሄድና ቀዩ ሌየር ሰሌክት አደርጋለሁ። ምክንያቱም እንደምታዩት ሙሉ ሰርክሉ ያለው ቀዩ ሌየር ላይ ስለሆነ ማለት ነው። ስለዚህ ቀዩ ሌየር ላይ ሆኜ አሁን ሙሉ ሰርክሉን ሰሌክት አደርጋለሁ። ስለዚህ ይህን ሙሉ ሰርክል ሰሌክት ለማድረግ ወደ ማጂክ ዋንድ ቱል ሄድና ማጂክ ዋንድ ቱል ላይ ሆኜ ያው ማጂክ ዋንድ ቱል እንደምታስታውሱት በሲንግል ክሊክ ተመሳሳይ ከለሮችን ሰሌክት ያደርጋል። ስለዚህ ቀዩ ላይ ሄጄ ክሊክ አድርኩኝ ማለት ሙሉ ቀዩን ሰሌክት አደረገልኝ ነው። በሙሉ ቀዩን ሰሌክት አደረገ ማለት ደግሞ ያው እንደምታዩት ሙሉ ሰርክሉን ሰሌክት አደረገ ማለት ነው። ስለዚህ ሲምፕሊ ምን ማድረግ እንችላለን አሁን ከሰርክሉ የወጣውን ነጭ ስለምናጠፋ ሰሌክሽናችንን ከውስጥ ወደ ውጪ ኢንቨርስ እናደርጋለን ማለት ነው። ምክንያቱም አሁን ዲሊት ባደርግ የሚጠፋው ከውስጥ ያለው ነው። ሶኒ ማጥፋት እንፈልገው ከውጭ ያለው ነው። ስለዚህ ከውጭ ያለው እንዲጠፋ የውጭ ያለውን ሰሌክት ማድረግ አለብኝ። ስለዚህ እሱን ለመስራት ያው ራይት ክሊክ በማድረግ እዚሁ ላይ which is match point ላይ ሰሌክት ኢንቨርስ የሚለውን ኦፕሽን ሰሌክት አድርገውና የውጭኛውን ኤሪያ ሰሌክት አረኩኝ። አሁን ከማጥፋቴ በፊት ማጠፋው ነጩ ስለሆነ የነጩ ሌየር ሰሌክት አረጋለሁ ከላይ። ከዛ ይኸው ዲሊት ኦፕሽንን ከኪቦርድ ላይ አክቲቭ ሳደርገው በዚህ መልኩ ዲሊት አድርጌ ማጥፋት የምችል ይሆናል። ከዛ አሁን ይሄንን ኮንትሮል ዲ አደርግና ሶስቱ ሌየሮች which is የቀዩን የነጩንና የሰማያዊውን አንድ ላይ ሰሌክት በማድረግ ራይት ክሊክ አድርጌ እነዚህን መርጅ ሌየርስ በማለት ይሄው ሙፍቱ ላይ ብንሄድ ሲምፕሊ ሶስቱን አንድ ላይ ማንቀሳቀስ እንችላለን ማለት ነው። ሶ ይሄንን መስመር ለማጥፋት ኮንትሮል ኤችን ኪቦርድ ላይ መጫን ትችላላችሁ ወይም ደግሞ ኮንትሮል ዜድ አድርጌ ልመልሰውና ሶ ሲምፕሊ ድራግ በማድረግ ወደ ነበረበትም ይሄ ወደ ሩለር ኦፕሽኑ መመለስ እንችላለን። ከዛ አሁን ጠርዝ ላይ የስትሮክ ኦፕሽን ነው የምንሰጠው። እዚህ ጋር እንደምታዩት ጠርዝ ላይ ነጭ ፍሬም አለው ስትሮክ የምንለው ከለር። ሶ እዚህ ጋር በመሄድ ወደ ኤዲት እንሄድና ስትሮክ የሚለውን ኦፕሽን ሰሌክት አድርጌ እዚህ ጋር ወደ 20 ፒክስል በቂ ነው 20 ፒክስል ሶ ነጭ ከለር ተመርጧል እዚህ ጋር። ከዛ ፖዚሽኑን ያው አውትሳይድ ላይ በውጭ በኩል እናድርገው እንደን ይሄንን ኦኬ በማለት ይኸው እዚህ ጋር ልክ እንደዚህ ያለ የጠርዝ ከለር ሰጠ ነው። መጨረሻ ላይ የተወሰነ ከዚህ በሙፍቱል ጠርዝ ላይ በመሆን እዚህ ጋር ልክ እንደዚህ ሮቴት ማድረግ በዚህ መልኩ ከዛ ያ አፕላይ ኦፕሽንን ሰሌክት በማድረግ ልክ እንደዚህ አድርገን ሲምፕሊ ምን ማድረግ እንችላለን ኢፌክት ሎጎን ፕሮሰስ አድርገን መጨረስ የምንችል ይሆናል። መጨረሻ ላይ ያው ሴቭ ለማድረግ ይሄን ሴቭ ስታደርጉ ይሄ ፒክቸራችን ከባክግራውንድ ጋር ፍላት እንዳይሆንባችሁ ወደ ፋይል ሴቭ አስ ኦፕሽን ከሄዳችሁ በኋላ የሴቭ አማራጫችሁን እዚህ ጋር ኤኒ ስም ታይፕ ማድረግ ትችላላችሁ። ይሄ ደግሞ ዴስቲኔሽን ሎኬሽናችን ወይም ደግሞ ሲምፕሊ ሴቭ ስናደርገው የምናወጣበት ቦታ ነው። እዚህ ጋር ስም ካስቀመጥን በኋላ ልክ ለምሳሌ ፔፕሲ ልበለውና ፎርማቱን እዚህ ጋር እንደምታዩት የመጀመሪያውን የፎቶሾፕ ወይ የፒኤስዲ ፎርማትን ወይም ደግሞ መጨረሻ ላይ የቲቭ ፎርማትን ሰሌክት በማድረግ በተመቻችሁ ፒክቸሩን ሴቭ አድርጋችሁ ማስቀመጥ ትችላላችሁ። ሶ ስታስቀምጡት እዚህ ጋር እንዳወራ ነው ባክግራውንድ ሌየሩ ለብቻው ይሄ የሰራ ነው የፔፕሲ ሎጎ ለብቻው ሆኖ መቀመጥ የሚችል ይሆናል ማለት ነው። ሶ ይህን ይመስላል የፔፕሲ ሎጎ ክላሳችን። በቀጣይ ቪዲዮዎች ላይ ልክ እንደዚሁ ያየናቸውን